ሰላም ሰላም እንደምንድናችሁ ውድ እዚህ ዩቲዩብ ቤተሰብ ተከታታዮች እንደምንድናችሁ እኔ በጣም ደህና ነኝ ዛሬ አንድ አፕሊኬሽን ይዤላችሁ መጥቻለሁ ይሄ አፕሊኬሽን ይባላል ሮሊንግ አይከን ይባላል ሮሊንግ አይከን ምንድነው ጥቅሙ ሙሉ ለሙሉ ስልካችን ላይ ያሉትን አፕሊኬሽኖች በሙሉ ይሰበስብና ስክሪን ሴቨር ያረጋችኋል ማለት ነው ወይም ደግሞ ከስክሪን ሴቨራችሁ ጀርባ እንደሌላ ስክሪን ሴቨር ይሆንና አፕሊኬሽኖቹ ሙሉ ለሙሉ ልክ አፕሊኬሽኑ ስልካችሁን ባንቀሳቀሳችሁ ቁጥር አፕሊኬሽኖቹ ሙሉ ለሙሉ አብረው እንደዚህ እንዲንቀሳቀሱ ያደርጋል ማለት ነው። ከፈለጋችሁም እንደ ጌም ወደ ላይ ያረጋችሁ ልትጭሱበት ይሄን አፕሊኬሽን እንዴት እንደምታወርዱት አሳያችኋለሁ ማለት ነው። ተከታተሉ። ይሄን አፕሊኬሽን ለማውረድ እንግዲህ መጀመሪያ ምን እናረጋለን? ፕሌይ ስቶር ላይ እንሄድና ሮሊንግ አይከን ብለን ሰርች እናረጋለን ማለት ነው። እዚህ ስክሪን ላይ እንደምትመለከቱት ልክ ሮሊንግ አይከን ብለን ሰርች እናደርግ ፊት ለፊት የሚመጣልን እሱን ዳውንሎድ እናደርገዋለን ማለት ነው። ከዛ አፕሊኬሽኑን ከከፈትነው በኋላ መጀመሪያ ስታርት የሚል ምርጫ ይሰጠናል። ማለት አፕሊኬሽኖቹን ለማስጀመር ወይም ደግሞ የምንፈልጋቸውን አፕሊኬሽኖች ስክሪን ላይ እንዲወጡ የምንፈልጋቸውን እንድንመርጥ እድሉን ይሰጠናል ማለት ነው። ከዛ እነዚህን አፕሊኬሽኖች ሙሉ ከመረጥን በኋላ ይኸው ስክሪን ላይ እንደምትመለከቱት ፊት ለፊት ይመጣሉ። ከዛ እንደዚህ ወደ ላይ ያደርጋችሁ መጫወት ትችላላችሁ። ስክሪን ላችሁ ላይ ሌላ ሜኑ ክሬት ከምታደርጉ ልክ እንደነዚህ ፈን የሆነ ስክሪን ሴቨር ቁጭ ብለውላችሁ ስትፈልጉ እዛው ላይ እየከፈታችሁ እንድትገለገሉ ይረዳችኋል ማለት ነው። ቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። በሌላ ቪዲዮ በቀጣይ እንገናኛለን።